በ1961 ፊላደልፊያ ውስጥ አንዲት ሴት በዲፓርትመንት ሱቅ ውስጥ ተወልዳለች። በኋላ ላይ ዶክተሩ መጥቶ ህፃኑን ቼክ ሲያደርገው ማልቀሱን አላቆመም ነበር። በጣም የሚያስደነግጠው ነገር ደግሞ የህፃኑ እግርና እጅ ማህፀን ውስጥ እንዳለ ተሰብሮ ነበር። ከብዙ ዓመታት በኋላ ዴቪድ ኒውዮርክ ውስጥ ለስራ ቅጥር ኢንተርቪው ካደረገ በኋላ ወደ ፊላደልፊያ ባቡር ይዞ ይመለሳል። አንዲት ሴት ከአጠገቡ ልትቀመጥ እንደሆነ ሲመለከት ቀለበቱን ያወልቀውና ኪሱ ውስጥ ይከተዋል። ስለ ስፖርት የተወሰኑ ነገሮች ያወሩና ውሃ እንደሚፈራና የእጅ ኳስ ደግሞ እንደማይወድ ይነግራታል። በተጨማሪም ሊጀነጅናት ቢሞክርም ቦታም ሳትሰጠው ሌላ መቀመጫ ትቀይራለች። ዴቪድ በቀጣይ ቀለበቱን መልሶ ያደርገዋል። ድንገት ባቡሩ በፍጥነት መጓዝ ጀምሮ ዴቪድ አጠገብ ያሉት ነገሮች በሙሉ መንቀጥቀጥ ይጀምራሉ። ቤት ውስጥ የዴቪድ ልጅ ጆሴፍ ቲቪ እየተመለከተ ሲሆን ዜናው የባቡር አደጋ አሳይቶ ሁሉም ሰው እንደሞተ ይዘግባል። ጆሴፍ በድንጋጤ ማስታወሻ ወረቀቱን ሲያነበው አባቱ እዛ ባቡር ላይ እንደተሳፈረ ያረጋግጣል። ከቆይቶች በኋላ ሆስፒታል ውስጥ ዴቪድ ሲነቃ የተመለከተው አንድ ሰው የቀዶ ሕክምና እየተደረገለት ሲሆን አንድ ዶክተር ወደ እሱ ይመጣል። ስለ ጤንነቱ ሲጠይቀው ዴቪድ ምንም አይነት አለርጂም ሆነ የከፋ ህመም አጋጥሞት እንደማያውቅ ይነግረውና ከአደጋው የተረፈው ብቸኛው ሰው እንደሆነ ሲናገረው ማመን አልቻለም። በተጨማሪ ዶክተሩ ዴቪድ ምንም አይነት ጉዳት ባለማስተናገዱ ተገርሟል። ጭረት እንኳን አልነበረበትም። ዴቪድ ከክፍሉ ሲወጣ ቤተሰቦቹን እየጠበቁት ያገኛቸዋል። ጆሴፍ የአባቱንና የእናቱን ኦድሪን እጅ እንዲያያዙ ለማድረግ ይሞክራል። የተላቀቁት ግን ወዲያው ነበር። በኋላ ቤታቸው ውስጥ ዴቪድ ለኦድሪ ስራውን ያገኘው እንደማይመስለው ይነግራታል። ዞሮ ዞሮ ግን መውጣቱ እንደማይቀር ይነግራታል። ባለትዳሮቹ ለካ ተፋተው የተለያየ ክፍል ውስጥ ነው የሚኖሩት። በቀጣዩ ቀን ዴቪድ በአደጋው ምክንያት ህይወታቸውን ላጡት 177 ሰዎች የተዘጋጀ የሽኝት ፕሮግራም ላይ ይገኛል። ከተጠናቀቀ በኋላ ዴቪድ ወደ መኪናው ይመለስና አንድ ፖስታ እንደተቀመጠለት ይመለከታል። ሲከፍተው ምንም አይነት ስም ሳያገኝ በህይወቱ ምን ያክል ቀን ታሞ እንደሚያውቅ የሚጠይቅ ጥያቄ ብቻ ነበር። ዴቪድ በቀጣይ ወደ ስራ ይሄዳል። ይህም ለእጅ ኳስ ቡድኖች ጥበቃ መሆን ነው። ፖስታው ከአይምሮ አልወጣ ብሎት ጸሐፊዋን ምን ያክል የህመም ቀናት እንዳለው ይጠይቃታል። በቀጣይ ቡድኖቹ ልምምድ ሲያደርጉ ግራ በመጋባት ስሜት ይመለከታቸዋል። የቀኑ መጨረሻ ላይ የዴቪድ አለቃ ስራውን ከአምስት ዓመታት በፊት ከጀመረ ጀምሮ አሞት አስፈቅዶ ቀርቶ እንደማያውቅ ይነግረዋል። በዚህም የደሞዝ ጭማሪ ያደርግለታል። ያን ቀን ምሽት ዴቪድ ለኦድሪ የታመመበትን ቀን ካስታወሰች ይጠይቃታል። ምክንያቱም እሷ አያስታውስም። ኦድሪ ትንሽ ካሰበች በኋላ ኮሌጅ እያሉ ከተዋወቁበት ቀን ጀምሮ ታሟይታው እንደማታውቅ ትነግረዋለች። ትዕይንቱ ወደ 1974 ዓ.ም ይቀየርና ያኔ የተወለደው ህፃን አሁን ታዳጊ ወጣት ሆኗል። ልጁ ለካ ኦስቲዮጀነሲስ አለበት። ይህም ማለት ሁሉም አጥንቶቹ ስስ ሲሆኑ በየጊዜው ነው የሚሰበሩበት። ልጁ ወደ ውጭ ወጥቶ በድጋሚ እንዳይጎዳ ይሰጋል። ትምህርት ቤት ውስጥ ያሉት ተማሪዎች ደግሞ ብርጭቆ እያሉ ያላግጡበታል። እናቱ ከመገለል ስሜት ልታስወጣው ውጭ ላይ ስጦታ እንዳስቀመጠችለት ትነግረዋለች። ልጁ ድፍረቱን በሙሉ ሰብስቦ ስጦታውን ያነሰዋል። ስጦታው የሱፐር ሂሮ መጽሔት ሲሆን እናቱ በወጣ ቁጥር አንዳንድ እያደረገች እንደምትሸልመው ትነግረዋለች። ወደ አሁኑ ጊዜ ስንመለስ ታዳጊው ወደ ትልቅ ሰው አድጎ ስሙ ኤላይጃ ሲሆን የኮሚክ ቡክ አርት ጋላሪ አለው። ስዕሎቹን በጣም ሲሆን የሚወዳቸው ከአንድ ደንበኛው ጋር ባለመስማማታቸው ሳይሸጥለት ይቀራል። ከሰዓት ላይ ዴቪድ እና ጆሴፍ ኤላይጃን ለማየት ይመጣሉ። ስለ ፖስታው ሊጠይቁት ሲሆን የመጡት ኤላይጃ በዴቪድ ጤንነት ደስተኛ ሲሆን ኮሌጅ እያለ እግሩ ተሰብሮ የእጅ ኳስ ያቆመበትን ጊዜ ይነግራቸዋል። በቀጣይ ህይወቱን በሙሉ የኮሚክ ቡክ መጽሐፎቹን እንዳነበበና ሱፐር ሂሮዎች በድሮ ጊዜ መሰረት የተደረጉ እንደሆኑ ይገምታል። በጤናው ምክንያት ሁልጊዜ የእሱ ተቃራኒ ይኖራል ብሎ ያስብ ነበር። ይህም ማለት ምንም ነገር የማይገለው ሰው ማለት ነው። ዴቪድ ከዛ የባቡር አደጋ የተረፈው ብቸኛው ሰው እንደሆነ ሲሰማ የሚፈልገውን ሰው እንዳገኘ እርግጠኛ ነበር። ጆሴፍ አባቱ ሱፐር ሂሮ ይሆናል ብሎ በማሰብ ደስተኛ ይሆናል። ዴቪድ ግን አጭበርባሪ ነው ብሎ ስላሰበ ጥሎት ይሄዳል። ያን ምሽት ዴቪድ ጋዜጣ ላይ ስለ አደጋው ያነባል። ቁም ሳጥኑን ቼክ እንዲያደርገው ያበረታታውና ውስጡ በፎጣ የተጠቀለለ መሳሪያና ከህይወቱ ጋር የሚያያዝ ጋዜጣ ያገኛል። የመጀመሪያው የእጅ ኳስ የጀመረበትን ጊዜ ሲሆን የመጨረሻው ደግሞ የመኪና አደጋ ያጋጠመውን ጊዜ ነበር። መኪናው ሙሉ ለሙሉ ወድሟል። ከዚህ ውስጥ በህይወት መትረፉም ተአምር ነው። በዛው ሰዓት ኦድሪ ትመጣና ከሌላ ሰው ጋር ከነበረ ትጠይቀዋለች። ዴቪድ እንዳልነበር ከነገራት በኋላ ኦድሪ የባቡሩ አደጋ ድንጋጤ እስካሁን እንዳለቀቃትና መትረፉ የሁለተኛ እድል ምልክት ስለሆነ ትዳራቸውን ወደ ነበረበት አቋም መመለስ ትፈልጋለች። ከተወሰኑ ጊዜያት በኋላ ኤላይጃ ዴቪድን ስራ ላይ እያለ ያገኘውና ጥበቃ የሆነው ያለምንም ምክንያት ሳይሆን መክሊቱ የሰውን ደህንነት መጠበቅ ስለሆነ እንደሆነ ይነግረዋል።
በሰልፉ አጠገብ ሲራመዱ ዴቪድ አንድ ሰውዬ ለመመልከት ይቆምና ከመፈተሹ በፊት ይሄዳል ብሎ ይገምታል። እንደተነበየውም ሰውዬው ይሄዳል። ኤላይጃ ይሄ ሰውዬ መሳሪያ እንደያዘ እንዴት እንዳወቀ ይጠይቀዋል። ዴቪድም ውስጡ የነገረው እንደሆነ ያስረዳዋል። ከዚህ በተጨማሪ የሆነ ሰው መጥፎ ነገር ሲሰራ ውስጡ እንደሚነግረው ይነግረዋል። ኤላይጃ ሱፐር ፓወር ነው ብሎ ይነግረዋል። ዴቪድ ግን ንግግራቸው እየሄደበት ያለውን አቅጣጫ ስላልወደደው እንዲሄዱ ይጠይቀዋል። ኤላይጃ ከመሄዱ በፊት የመኪና አደጋ ውስጥ ሌላ ሰው አብሮት ከነበረ ይጠይቀዋል። ዴቪድ በምላሹ ኦድሪም እዛው እንደነበረች ይነግረዋል። ኤላይጃ በቀጣይ ወደ መኪናው ይመለስና መሳሪያ ይዟል ተብሎ የጠረጠሩት ሰውዬ በአጠገቡ ሲያልፍ ይመለከተዋል። እሱን መከተል ጀምሮ እንዲጠብቀው ራሱ ይጠይቀዋል። ሰውየው ግን ችላ ይለዋል። ኤላይጃ ካለበት የጤና ችግር አኳያ የቻለውን ያክል በፍጥነት ለመራመድ ይሞክራል። ቢሞክርም ግን ብዙም ፈጣን አልነበረም። ሰውየው በባቡር ጣቢያው በኩል መራመድ ሲጀምር ኤላይጃ ሰውነቱ አልችል ብሎት ይወድቃል። በዚህ ምክንያት ብዙ አጥንቶቹ ይሰበራሉ። ከመጠን በላይ የሆነው ህመሙን ለመቋቋም በሚሞክርበት ወቅት ሰውየው ሲንቀሳቀስ ሽጉጡን ይመለከተውና የዴቪድ መላምት ትክክለኛ እንደነበር ያረጋግጣል። ግጥሚያው ከተጠናቀቀ በኋላ ዴቪድ ወደ ቤት ይመለስና ጆሴፍ የእጅ ኳስ ሲጫወት ይመለከተዋል። ወዲያው ልጁን ይቆጣውና ይሄ ስፖርት ባደረሰበት ጉዳት ምክንያት ኦድሪ ምን ያክል እንደምትጠላው ያስታውሰዋል። ዴቪድ በቀጣይ አንዳንድ ጥናቶች ለማካሄድ ክብደት ማንሳት ይጀምራል። በመጀመሪያ ያነሳው 150 ኪሎ ነበር። ይህም እስካሁን ካነሳው ከፍተኛው ነው። ጆሴፍ በተደጋጋሚ ክብደቱን እየጨመረበት ሄዶ መጨረሻ ላይ ቤታቸው ውስጥ ያለው ክብደት ያልቃል። የተወሰኑ ቀለሞች ይጨምርበትና ዴቪድ ያለምንም ላብ 350 ኪሎ ክብደት ማንሳት ቻለ። ሆስፒታል ውስጥ ኤላይጃ ብዙ ስብራቶችን እንዳስተናገደ ይነግረዋል። ከሁሉም የባሱት ግን እግሩ ላይ የነበሩት አስራራቶቹ ነበሩ። ለዚህም የግዴታ ፊዚዮቴራፒ ያስፈልገዋል። በኋላ ላይ ከኦድሪ ጋር ፊዚዮቴራፒውን መስራት ይጀምርና አጋጣሚውን በመጠቀም ስለ ትዳሯ ይጠይቃታል። በምላሿ የዴቪድ የመኪና አደጋ ከኳሱ ዓለም እንዲርቅ እንዳደረገውና ይህ ስፖርት ብዙ አደጋዎችን ስለሚፈጥር እንደማትወደው ትነግረዋለች። ተጨማሪ ጥያቄዎችን በሚጠይቅበት ወቅት ኤላይጃ ሳያስበው የዴቪድን ስም ይጠራና ኦድሪ መጠራጠር ትጀምራለች። ኤላይጃ መላምቱን ሊያስረዳት ቢሞክርም ኦድሪ ግን ምን ማሰብ እንዳለባት አታውቅም። በሌላኛው የጨዋታ ግጥሚያ ወቅት ዴቪድ ህዝቡ መሃል ለመቆም ይወስንና ሰዎች ከሱ ጋር በተጋጩ ቁጥር የሆነ እይታ ይታየዋል። በመጀመሪያ የሚጮህ ህፃን ድምፅ ሲሆን፣ በኋላ ግን የሆነ ሰውዬ ከቆሻሻ ውስጥ አጠራጣሪ ነገር ሲያነሳ ይመለከተዋል። ዴቪድ በጥርጣሬ ሰውየውን ሊፈትሸው ይጠራውና ኪስ ውስጥ ግን ምንም ነገር አላገኘም። ዴቪድ ፓወር አለኝ ብሎ እንዲያስብ እንደተሸወደ ይደመድማል። በዛው ሰዓት የዴቪድ ልጅ በመጎዳቱ ወደ ትምህርት ቤት ይጠራል። አስተማሪዋ ጆሴፍ ከተማሪ ጋር ተጣልቶ እንደነበርና ዴቪድ እዚህ በተማረበት ወቅት ካስታወሳት ጠይቀዋለች። ዴቪድ ልጅ እያለ የዋና ገንዳ ውስጥ ወድቆ ለአምስት ደቂቃ ከውስጡ እንዳልወጣ የነበረውን ጊዜ ትነግረዋለች። ከውስጡ ሲያወጡት ህይወቱ ቢያልፍም ዶክተሮቹ እስኪያድኑት ድረስ አልተነሳም ነበር። በሱ ምክንያትም ትምህርት ቤቱ የመዋኛ ገንዳ አዲስ ህግ ያወጡና የዴቪድ ታሪክን ሁሉም ሰው አይረሳውም። ዴቪድ ይህንን ሲሰማ የእውነትም ሱፐር ሂሮ እንዳልሆነ እንዲያምን ያደርገዋል። ከትምህርት ቤቱ ከወጡ በኋላ ጆሴፍ ጸብ ውስጥ የገባው በዘሯ ምክንያት ስትሰደብ የነበረችን ልጅ ስለተከላከለላት እንደሆነ ይነግረዋል። እንደ አባቱ ጀግና መሆን እንደሚፈልግም አያይዞ ይነግረዋል። ዴቪድ እንደ ማንኛውም ሰው እንደሆነ ሊያስረዳው ይሞክራል። ጆሴፍ ግን አላመነውም። ምሽት ላይ ኦድሪ ለዴቭ ኤላይጃ ሁሉንም ነገር እንደነገራት ትነግረዋለች። የበለጠ ነገር ከማውራታቸው በፊት ግን ጆሴፍ የዴቪድን ሽጉጥ አንስቶ እንደደቀነበት ይመለከታሉ። ይህንን ያደረገው እንደማይጎዳ ሊያረጋግጥለት ነው። ጆሴፍ ለተወሰኑ ሰከንዶች ያመነታና ዴቪድ እንዲሰጠው ያሳምነዋል። በቀጣዩ ቀን ዴቪድ ኤላይጃን ያገኘውና ስቴዲየሙ ጋር ያገኙት ሰውዬ ሽጉጥ እንደነበረው የነገረው ወዲያው ነበር። ኤላይጃ በተጨማሪ ከኳሱ ዓለም ራሱን ያገለለው በመኪናው አደጋ ተጎድቶ ሳይሆን ኦድሪ ኳስ ስለምትጠላ ፍቅረኛው ሊያደርጋት ስለፈለገ እንደሆነ ይነግረዋል። ዴቪድ ካሁን በኋላ ኤላይጃ ቤተሰቦቹን እንዳያገኛቸው ያስጠነቅቀውና በኋላ ኤላይጃ የኮሚክ ቡክ መደብር ውስጥ ሲሆን ለሻጩ ምንም መልስ ሊሰጠው አልቻለም። ሻጩ ሱቁን መዝጋት ስለነበረበት ኤላይጃን ጎትቶት ማስወጣት ነበረበት። ኤላይጃ ግን መጽሐፎቹን ለማዘበራረቅ አውቆ ድርቅ ይልበታል። ከተወሰኑ ሙከራዎች በኋላ ኤላይጃ የሚፈልገውን ኮሚክ ሲያገኝ ማውራት ይጀምራል። በሌላ በኩል ዴቪድ እና ኦድሪ ራት ለመብላት ሲወጡ ለጆሴፍ ጠባቂ ይቀጥሩለታል። አብረው መጠጣት ጀምረው ለመግባባት ይሞክራሉ። ከራት ፕሮግራማቸው ሲመለሱ ጠባቂዋ ከኒውዮርክ ተደውሎ ዴቪድ ስራውን እንዳገኘ ተደውሎ እንደተነገራት ትነግረዋለች። ቤተሰቦቹ ግን የትም እንደማይሄዱ ይነግሩታል። በተጨማሪም ከኤላይጃ መልእክት ተልኮለታል። ይህም ሁሉም ሱፐር ሂሮዎች ደካማ ጎን እንዳላቸውና የዴቪድ ውሃ እንደሆነ ይነግረዋል።
ዴቪድ መልሶቹን ማግኘት ስለሚፈልግ ለሊት ላይ በሚስጥር አደጋ የደረሰበትን ባቡር ለማየት ይሄዳል። ውስጡን ሲመለከት ብትንትኑ ስለወጣ ኖርማል የሆነ ሰው ከዚህ ውስጥ እንዴትም ሊወጣ እንደማይችል ያውቃል። ይህም የመኪና አደጋውን ጊዜ አስታውሰውና ምንም ሳይጎዳ እንደወጣ እንመለከታለን። ኦድሪ ግን በሚነደው መኪና ውስጥ መውጫ አጣ ነበር። ዴቪድም ልዩ ኃይሉን በመጠቀም የመኪናውን በር ይገነጥሉና ኦድሪን ያድናታል። በኋላ ላይ የሆነ ሰው ሊረዳቸው ይመጣና ዴቪድ ባለመጎዳቱ ግራ ተጋብቶ ነበር። ባስታወሰው ነገር ግራ በመጋባት ዴቪድ ኤላይጃን ሊደውልለትና በሕይወቱ ምንም አይነት ጉዳት አስተናግዶ እንደማያውቅ ይነግረዋል። ምን ማድረግ እንዳለበት ሲጠይቀው ኤላይጃ ሰዎች ወደ ተሰበሰቡበት ቦታ እንዲሄድ ይነግረዋል። ከቆይቶች በኋላ ዴቪድ ህዝብ ወደ ተሰበሰበበት ቦታ ያመራና እጁን በመክፈት የሰዎችን ወንጀል ሆን ብሎ መመልከት ይጀምራል። አንዲት ሴት ወርቅ ለመስረቅ ሰራተኛዋን ስታወዛግብ፣ አንድ ሰውዬ ጥቁሮቹን ጠርሙስ ወርውሮባቸው የዘረኝነት ስድብ ሲሰድባቸውና አንድ ልጅ ደግሞ በስካር ራሷን የሳተች ሴትን ሊደፍር ሲሞክር ይመለከታል። ከጽዳት ሰራተኛው ጋር ሲገጣጠም ሰውየው ቤት ለመውረስ ሰው እንደገደለ ይረዳል። ዴቪድ ጽዳት ሰራተኛ ወደ ቤቱ ይከተለዋል። የገባው በጀርባ በር በኩል ሲሆን ዴቪድ ይከተለውና ወደ ውስጥ በመግባት ቦታው እንደተጨመላለቀ ይመለከታል። የቤቱ ባለቤት አስክሬኑ እስካሁን ድረስ ደረጃው ላይ ነበር። በቀጣይ የቤቱን ክፍሎች ይቃኝና ሁለት ህጻናቶች ቁምሳጥን ላይ ተቆልፎባቸው ይመለከታቸዋል። ዴቪድ ወደ ይፈታቸውና ምንም ድምፅ እንዳያወጡ ይነግራቸዋል። ዴቪድ በቀጣይ ዋና ክፍሉን ቼክ ሲያደርገው እናትየውንም ታስራ ያገኛታል። የባልኮኒው በር ክፍት ሲሆን ዴቪድ ወደ ውስጥ ይገባል። ሰውየው ያመለጠው ነበር የመሰለው። በዛው ሰዓት ግን የጽዳት ሰራተኛው ከዴቪድ ጀርባ ይመጣበትና ከፎቁ ላይ ገፍትሮ ይጥለዋል። የወደቀው ግን መሬት ላይ አልነበረም። ዴቪድ አካባቢውን ሲቃኝ በሸራ የተሸፈነ የመዋኛ ገንዳ መሆኑን ይመለከታል። ቀስ በቀስም እየሰመጠ ይገኛል። ሸራው ዴቪድን ስለያዘው ለመዋኘት፣ ለመተንፈስና በህይወት ለመቆየት ከብዶት ነበር። እንደ እድሉ ግን አንድ እንጨት ያገኝና ጎትቶ ከውስጡ ይወጣል። ለካ ህጻናቶቹ ሊያድኑት መጥተው ነው። ከዚህ በመቀጠል ዴቪድ ወደ ዋናው ክፍል በመመለስ ጽዳት ሰራተኛውን ከኋላ በመያዝ ያንቀዋል። ሰውየው መታገል ጀምሮ ዴቪድን ከግድግዳው ጋር ያጋጨዋል። ይህም ግድግዳው ላይ ጉዳት እንዲያደርስ ብቻ ነበር ያደረገው። ዴቪድ ምንም ነገር ሊገለው ስላልቻለ ሰውየውን በቀላሉ ይገለዋል። በቀጣይ እናትየውን ይፈታታል። ነገር ግን በሰዓቱ ህይወቷ አልፏል። ያን ምሽት ዴቪድ ኦድሪን ከክፍሉ ያመጣትና አንድ አልጋ ላይ እንዲተኙ ያደርጋል። ይሰማው የነበረው የጥፋተኝነት ስሜት ወዲያው ነበር የጠፋው። በቀጣዩ ቀን ጆሴፍ ወላጆቹ በጣም የመዋደድ ስሜት ላይ እንደነበሩ ይመለከታል። ኦድሪ ትኩረቷ በተወሰደበት ወቅት ዴቪድ ለጆሴፍ ጋዜጣው ላይ ስላለው የተገደለው የጽዳት ሰራተኛ ዜና ያሳየዋል። ከጎኑ ደግሞ ይህንን ተግባር ያደረገው ሚስጥራዊ ጀግና ምስል ተለጥፏል። ዴቪድ እሱ እንደሆነ ነግሮት ለማንም እንዳይናገር ግን ይጠይቀዋል። ከተወሰኑ ጊዜያት በኋላ ዴቪድ ወደ ኤላይጃ የስዕል ኤግዚቢሽን ይሄድና እናቱን ይተዋወቃታል። እሷም ስለ ሁለት አይነት ሱፐር ሂሮት ነግሯል። እነሱም በጡንቻቸውና በአይምሯቸው የሚጣሉ ናቸው። ኤላይጃ ጓደኛዬ ብሎ ሲጠራው ስለሰማች ስለ ዴቪድ ሁሉንም ነገር ታውቃለች። ዴቪድ በቀጣይ ኤላይጃን ወደ ቢሮ ይከተለውና ሱፐር ሂሮ ለሆነበት የመጀመሪያ ምሽቱ ያደንቀዋል። እንዲጨባበጡ ይጠይቀውና እንደተጨባበጡ ዴቪድ የሚያስደነግጠውን እውነታ አወቀ። ለአመታት ኤላይጃ ሱፐር ሂሮ ለማግኘት ሆን ብሎ አደጋዎችን እየፈጠረ ነበር፣ ዴቪድ የነበረበትን ባቡር ጨምሮ። ዴቪድ በድንጋጤ አካባቢውን ሲቃኝ የኤላይጃን እቅድና ሪሰርች ይመለከታል። ኤላይጃ አሁን ዴቪድ ስለ ማንነቱ እንደማያውቅ ይነግረዋል። በተጨማሪም በስተመጨረሻ ስለ ራሱ ማንነት አውቋል። ዴቪድ ወዲያው ፖሊሶች ጠርቶ ኤላይጃ እብድ ለሆኑ ወንጀለኞች የተዘጋጀ ማዕከል ውስጥ ይገባል።